على سادة قبلالي جاكات لان يغنين نام نال بس دمو كتنا بالامي دمو نستيقا شو عرر لم نيا يغنين نو هزتنية تاوزني تفرارم تال ما شينو لما جمع راكزي لجوا تشاتو وندهونا يغبات من ساعت لينا ما شيني يوكا بمتوك نونجي ما نمزاري لين كازاستا غنيات من عالتش مالت والدا بچوان بساعتاتو جست قد ابلا كونسويتال كدينا تاقوان ودا يالالج ستايت من عالك منو ينو عالتش ايه بغدان عالوين منجي اغن ያው ዝናቡን ምራቡን ይችላል ጥሩ አለም ግን አሁን የማስታወስ ወይም በሰዓቱ ትንሽ ኢንፌክሽን ከተም ነበረባት ችግር ያልከኝ ከምን የመጣ ነው ባለቤት ላይ እንደዚህ አይነት የጤና መታወክ ያጋጠማት ምንድነው ምክንያቷ ሰላም እንደምናላችሁ ወደይታ ቤተሰቦቻችን ወዳችሁና መርጣችሁ ስለምትመለከቱና መሰግናለን ራሂል ላይ ይህ አዲስ ህይወት የተሰኘው ፕሮግራማችን ነው እንግዲህ በአዲስ ህይወት ፕሮግራማችን በገኖቻችን በገንዘብም በሞራልም ከጎናችሁ የምንቆምበት በስነ ልቦና የሚታገዙበት ነው በዛሬው አዲስ ህይወት ፕሮግራማችን በዚሁ መዲናችን አዲስ አበባ ውስጥ ስለ አንድ ስለሚካሄድ የጻናት ህገወጥ ዝውውር ወንድረልም ይሄ እንግዲህ የዚህ ከተቀማሽ የሆኑ ባልና ሚስት ቤተሰቦች ሱዳችን ይገኛሉ ልጃቸው በተወለደች በሰዓታቶች ውስጥ በ2000 ብር የተሸጠችባቸው ወላጆቹ ጋብዘናል እንዴት ይሄ ሊሆን ቻለ በሰዓታቶች ውስጥ እንደዚህ አይነት ወንጀል ሊፈጸም ቻለ መቼ የት ነው እንዴት ነው የሚለውን ሁሉ ከባለ ታሪኮቻችን አንጀበት የምንሰማ ይሆናል እንዲህ ያሉ ሌላም ፕሮግራሞች እንዳይመልጣችሁ ተወዳጅ ዝግጅቶች እንዳይመልጣችሁ ከፈለጋችሁ የደውል ምልክቷን መጫን ሰብስክራይብ በማድረግ ቤተሰብ ሆኑ የኮሜንት ሴክሽን ላይ አስተያየታችሁን ድጋፋችሁን የምታደርጉ የምታስተካክሉ የምትሉትን መጻፍ እንዲሁም ሼር ማድረግ ለወዳጅ ዘመዶቹ ሰብስክራይብ ማድረግ ማስደረገውን አይርሱ ወደ እንግዶቻችን እንሄዳለን እንኳን ደህና መጣችሁ ሰላም ነው እንግዲህ መግቢያ ላይ እንደተናገርኩት ያጋጠማችሁን የደረሰባችሁን ልጃችሁ በተወለደች በሰዓታቶች ውስጥ በ2000 ብር እንዴት ልትሸጥ ቻለች እንደዚህ አይነት ወንጀል ሴት አካባቢ ነው የሆነው የሚለው ሁሉ በደንብ በሰፊው እናነሳለን ከዛ በፊት እንተዋወቅ ማን እንበል ካንተን ጀምረን ሲሳይ መልካም የህፃኑ አባት ነህ እሺ አንቺስ ማን እንበል ማናልሽ ጥሯል እሺ እንግዲህ ልጅሽን በወለድሽ በሰዓታቶች ውስጥ ነው ይሄ ሊሆን ይችላል አይደለ መልካም እንግዲህ እሺ እናነሳለን ወደዛ ከመግባታችን በፊት እንዴት ነው ከባለቤት ጋር መጀመሪያ የነበራችሁ ትውውቅ የት እንደተገናኛችሁ ንገረን ከዛን ጀምር ያንንም ከሷ ጋር የተገናኘን ጎላምኬል ነው ጎላምኬል እንታወቃችሁት ጎላምኬል ማለት እዛ አካባቢ ነው አንተ የምታድረው ወይ ወይስ እንዴት ነው ያው ካገኘው አልጋቤት ነው ማለት ሰዓታም ደግሞ እዛ ማለት ባለቤት እዛ ጎላምኬል ምን ታደርግ ነበር እዛ አካባቢ ነው የምትኖረው ወይስ እንዴት ነበር ያለው በደምብ ሳም ያው አንዳንዴ እዛው ልብስ ነገር ምን ስትጠረም ታጥባለች ከለም ምንም እዛ ስለምሰራ እዛ ተቀምጣለች እዛ ነው ተውቃችሁ ለዚህ ትዳር መስረታችሁ በአንድ ቤት ሳይሆን የምትኖሩት እዛው ያው እዛ ጎዳናው አካባቢ ነው ሳም ታድረው የነበረው እዛ ነው ተውቃችሁ ትዳር መስረታችሁ አልታ ትዳር መሰረታችሁ እዛ እሺ ዳና ላይ ልትሆኚቻልሽ ከሱን ጋር እንጀምር ስላል ነበር ነው ጎዳና የወጣሁት ስላል ነበር የኔ ቤት ስለ ነበርሁ ለዚያ ነው ወጥቼ ዳር ይልረደይቻልኩ እዚህ አዲስ አበባ አይደለም የነበርሹ ከሌላ ቦታ ነው የመጣሹ አዎ ድሮ ቤት የነበረ የመጣሁት እዛ እዚህ ጎዳና ቁጥ ስለዚህ ምረዳይሳታ ወለዱና እዚያ ለምን ነበር ጎዳና ያወጣሽ ለልሽ የፈለኩት ስራ አልሰራ አትሰራ ነበር ይበሳቱ ስራ የለም በወጡ አዛዝም የጎዳና ስወጣ ጎዳናም ስራም የለም ቁጭ ብሎ ነው ማለትቻ አዲስ አበባ እንደመጣሽ ጎዳና ነው ያረፍሽ አዎ ሌላ ስራ ሰው ቤት እናምን አልሰራሽ የለም አልሰራው ከዛ በኋላ እንዴት ነው ትዳር መሰረታችሁ ወይስ እዛው ነው እርግዝና ነው የተፈጠረው አዮ ትዳር መስረተን እንጂ ዘው እርግዝና የተከሰተ የት ነበር ከተተልሽ ጎላም ኪያል ካሉ እንደ ጤና ጣቢያ ጎላም ኪያል አካባቢ ያለ ጤና ጣቢያ ጽንትሽ ሰላም ነበር ደህና ነው በሰላም ነው የተገላገልሽ እስቲ ሆነው ነገር ንገሪን እንዴት ነበር ልጅሽን ከማጣትሽ በፊት ካወለዱሽ ጀምሮ ያለው ነገር ንገሪን ቦቱ በጣም ሲያመኝ ነበር ወገቤ ምናልባት ሲቀጨቅጨኝ ነበር
በዛ ለመውለድ ሲፈልግ ዳሪ ወዲያ ነው ሊብለበል ስለ እግሪያ አፍቶ መጣምጡ እዛ ሶልድ እዛ ወዳና ኮንሽ ንርዳሽ ምናምን አሉና ልጅቱን ያዙልኝ እዛ ወለድ ወዳና ኮንሽ ንርዳሽ አሉኝ እነማን ናቸው ያሉሽ አዛው ጤና ጣቢያዎች ጤና ጣቢያውን ያዋለዱሽ የጤና ባለሙያዎች እናግዝሽ አሉሽ ምን አልሻቸው አዛ እሺ ስላቸው እዛ መልስሽ ደግሞ ልጅሽን ጃምጫት ራስሽ ታሳድግ ይሻላል ምናምን አሉ ሰውትም አዛ ህጅ አመጣዋትና አዛ አሁን አብረናለን አንቺ ሄድሽ አይደለም ከዛ ልጅሽን ተቀበሉሽ ካዋለዱሽ በኋላ እኛ እናግዝሽ አንቺ ጎዳና ላይ ስለሆነ ያለሽው ልጁኛ ጋር ሁን ያሉሽ ወይስ ምንድን ነው ያሉሽ አረ ልጁ ልጅቱ አንቺ ጋር ሆና አደሪ ሆነሽ ስትነሽ ተወድቂ ሳጠነክሪ ትጠያታለሽ እኛ እናሳድግልሽ ምን እንትን ያለ በሰዓቱ አንቺ የጤና ችግር ነበረብሽ ያምሽ ነበር አዎ በወቅቱ በጣም ያመኛል ብሎ ያፈተብኛል ብሎ ሀለ ሀለ ነው ያረገኝ አረ አንቺ ልጅቱን ትጠያታለሽ እንደው በዚህ አይነት ሰርና ሞጭቁና ወሰዷት ወሰዷት ማለት ወስደው ሌላ ክፍል ላይ ያደረጉልሽ ማለት ወሰዱ አቆዩና ከዛ መልሽ ከስሽ መጣሁት ይሄ ሲሆን ባለቤትሽ አልነበረ ማጠገብሽ መኖርማ ነበረ ያው በግዜሱም በጣም ሞት ነበረ ቁርጥናት ክረምት ስለነበረ እሺ ሲሳይ ጥሯለም ትንሽ የማስታወስ እንትን ስላላት አንተ በደንብ ያለውን ነገር እስቲ ንገረን እሷ ክትትሏይ ነበረ ወይት ነበረ ሳጋ መናፍሻ ሚካኤል ጀርባ ለመናፈሻ ሚካኤል ጀርባ ነበረ መናፈሻ የወለደችው ግን ሌላ ጣሊያ ጣቢያ ነው የስ ነው የወለደችው እዛ ቸርቸር ቸርቸር አሃ ይሄ ሲሆን ምጥ ይዟት ወደ ጤና ተቋም ስትሄድ አንተ አጠገቧ ነበርክ እኔ አልነበርኩ አንተ አልነበርክም ሌሎች ሰዎች ነው የወሰዷት አንተ የደረስከው መቼ ነበረ ጠዋት እሷ ማታ ነው የሄደችው ጠዋት ስትደርስ ባለቤትህና ልጅህ እንዴት አገኘሃቸው ጠዋት እራሱ ነው የመጣችው ራሷን የመጣችው ወደ ቤት አዛ ውጭ እዛ ጎላንክ የሚጣች ማለት ከቤት ስመጣ ነው የሚሆነው ከዛ ስታገኛት ምን አለች ማለት ወልዳ ብቻዋን በሰዓታቶች ውስጥ ቀጥ ብላ ሆስፒታል ከጤና ተቋም ወጣ ያለ ልጅ ስታያት ምን አልክ ምን ሆኘ ነው አለች ጠየቅ አስጠይቃት እየመጣች አጥሚ ተብያላት እዛ ከሷ ጋር ደግሞ ሲሄድ የለች ወደ ግለሰብ ሄዳለች እሷ የሆነውን ነገር በደንብ ሙሉ መረጃ ሰጥታለች በሰዓቱ የመጣሽ አጥቢ ስትባል የት ነው የሄድሽ መታጠብ ሆስፒታል ነው ልጅቷ የት ነው ያለችው ሚለውን በግልጽ ነግራለች በሰዓቱ አው እዛ ነው ያለችኝ ሆስፒታል አው እዛ ትኔ ደሞ ልጅ ሆስፒታል ስትሄዱ የለችው ልጅ ሁለተኛ ቀን ደሞ ሄድ ስንሄድም ደሞ የለችም ነው ተባለ እና ደሞ ሲስተር ተሰማና እዛ ጉላ ካሚስ ነው ተሰማለች እሷን ጠየቀችው ስትጠይቅ ደሞ ሄደች ጤና ተቋም ሳይች እሷ ሳይች ሳይታል ዛ ደሞ ለፖሊስ ምናምን አመለከተች በዛ ወንት ምናምን ተፈቀደ እናንተ ስትሄዱ አንተ በሰዓቱ ስትሄድ ያዋለዷት የጤና ሐኪሞች ባለሙያዎች ልጅቷ የለችም አናቅም ነው ያሏችሁ በሰዓቱ የሰጧችሁ መልስ ቃል በቃል ምን ነበር አናቅም የለም በቃ አዋልደው አናቅም አንተም በሰዓቱ ማን ነበርከም ባለቤትኩ አንበርከም አንይ 2000 ብሩ ተሰጣት የተባለው በምን መልኩ ነው ብሩ እናንተ እሷ አጅ የገባው እንዴት ነው ተሸጠሽ ለማባል የተደረሰው ያው ለሰን ሰጣት በቃ ግለሰቡን ይሰጣት ይሰጣ ምን ብሎ ነው የሰጣት ያው ከሷ አንተ የበለጣ አስፈልገኝ ነበር አለ ነበርኩና የሳምና ምናምን ምናምን ጋር ስለቃደ የሳምና ምናምን እንሻል ምናምን እየጠጥኝና ያ ሰው ይሄ ህፃኗን ይዞ ሲወጣ አይታለች እሷ አው ራስዋን ነገረች ነው ታካለች እያየሹ ነው ይዞ ወጣ ህፃኗን ብሩን ሰጥቶሽ ሲሄድ ግለሰቡ ምን አልሽው አንቺ በሰዓቱ እግዚአብሔር ይስጥልን ይያርኝ እግዚአብሔርን ሲሰጥሽ እግዚአብሔር ይስጥልኝ ብለሽ ሄድሽ እሺ ከዛ ብሩ ተተሽሊሽን ይሻት ነው ቤተሰብ ታሳድጊያት ምናምን አሉ ያ ኒምራ እዚያ ቤተሰብ ደሞ ላይ ቀበለኝ ስለላን ይቆጥኛናልና ወዲያ ብርን ስትሽና በዚህ ብር አሳድጊልሽን ስጥ ይበይ ምናምን አሉ ያጅሪያ እንደገና ወዳና ተቀብለው ወሰዱና አለው ይዘሻ አሳድጊያት ምናምን አሉ ብሩ ሲሰጥሽ ላንቺ ስጦታ አዝኖ ነው የመሰለሽ እንደዚያ ነው የመሰለኝ ነበር ዛራ ብር ልጅን ጥሩ አልቻለ ሰደሽ ብሩን ልሽ ወሰድሽ በጨርሳችሁት ነው ምናምን አለ አና ህደሽ ቤተሰብ ቢሆን አሳድጊልሽ ምናምን አለ አንቺ በሰዓቱ የማሳደግ ችግር እንዳለብሽ
ያለሽ በትሁኔታ የማይመች እንደሆነ ለጤና ባለሙያዎቹ ነግረሻቸው ነበር ላዋለዱሽ? እኔ ሰራላልኩ እነሱ ናቸው እንርዳሻሉ እንጂ እኔ አጎቱ አላልኩ። ጎዳና እንደምት አድሪ አውቀው ነው እነሱ? አዎ። ከዛ ልጅሽን በምን መልኩ አስመለስሽ? ምን አደረክሽ? ያው እኔማ በህግ ነው እንጂ ልጅን ማስመለስ። ወደ ህግ ቦታ ሄድሽ? ወደ ህግ ቦታ ሄድሽ ፖሊስ ጣቢያ? ከዛስ ምን አደረጉልሽ? ፖሊሶቹ በምን መልኩ ልጅሽን ተመለሰልሽ? ከየት መጣሽ? ልጅቷ የት ተገኘች? ከዛማ አምጣው ራሳቸው አምቡጆ ሰጡኝ። ራሳቸው አምጣው ሰጡኝ። እዛ ቤታቸው ወስደው እዛ በሰራተኛ ምናምን ነው ያሳድባት ብሎ ያለ አምጣው ሰጡኝ። አምጥተው ማለት ቤትሽ ነው? ሆስፒታል ነው? የት ነው የተረጋጋችሁበት? ጤና ጣቢያ። በስንት ቀን ልጅሽ እጅሽ ገባች በተሰረቀች? ሳምንት እንደዚህ። በሳምንት እሺ። ሲሳይ እንግዲህ እሷ እንዳለች ጥሯለም በፖሊስ በዛ ፕሮሰስ ነው ልጃችሁ እጃቸው ሊገባ ይቻለው አንድ ሳምንት ሙሉ። እንደው ምን አሏችሁ ግን የጤና ባለሙያዎቹ? አዋልደው ኃላፊነት ወስደው ከማህፀኗ ልጅን የሚያክል ነገር ከረዷት በኋላ ከወለደች በኋላ አናቅም ልጅ እኛ እዚያ ላይ ያን የሚል መልስ ቃል በቃል ነው የመለሱላችሁ? ምን ነበረ በዚህ ውስጥ የሲሏችሁ የነበረው? የእነሱ መልስ ምን ነበረ? እነሱ መልስ ያው አናቅም ነው የሚስተይ። አንተን አናቅህም ነው ወይስ ልጇን አናቅም አላ? እሷንም አናቃትም አላየናት ልጇን አላየ ነው። ከዛ ወደ ህግ ቦታ ሄዳችሁ ህጉ ምን አደረገላችሁ? በምን አግባብ ነው ልጃችሁ የተመለሰው? ያው በክስ ነው። ማንን የከሰሳችሁት? ያው ጤና ጣቢያ ውስጥ ነው ተጠያይቁ። ማን እንደወለደች ምን እንደነበረች ምናምን ተጠያየቀች። እና ደግሞ ወሳጁ ደግሞ እዛ እንትን አለው መንጃ ፈቃድ አለው ኮምፒውተር ግዘት ቀመት አስቀምጠው ማን አጋጣሚ ከጠየቁ ምን ማለት ነው። ልጅቷን የወሰደው ግለሰብ መንጃ ፈቃዱ ኮፒ ነበር ጤና ጣቢያ እዛ አስቀምጠው ነው በዛ ነው የተገኘች። ምን እርምጃ ተወሰደ? ምን ተደረገ? የህጉ ፍጻሜ ምን ድረስ ነው? ያው እኛ የፈለግነው ልጃችን ነው መጀመሪያ። እኛ ክስ ምናምን ሳይሆን ልጃችን ነበር የፈለግነው። ጤና ጣቢያው ላይ ምንም እርምጃ አልተወሰደም ማለት ነው? ልጃችን ነው የፈለግነው። እንዲህ ያለ ወንጀሎች ወላጆች ሳያውቁ በገንዘብ ጋር እንደዚህ አይነት ህገወጥ የሆነ ዝውውር እንዴት ሊደረግ እንደሚችል ጫን ብላችሁ ጠይቃችኋል ወይ? በዚህ አጋጣሚ ለሌላውም ትምህርት እንዲሆን ለመንገር ነውና በምን መልኩ እንደተወሰደባችሁ ነግረዋችኋል ወይ? ፖሊሶቹ ለእናንተ የሰጧችሁ ምንድን ነው ልል ነው መልስ? ያው ግለሰቡ ደግሞ እሷ አልፈለግም አላሳድግም ብላለች። ጫካ ጥለን ያገኘና ምን አለ እዛ ስጥልን ያገኘናት ነው ያሉት። ጫካ ስጥልን ያገኘናት ውስጥ ደግሞ ከጤና ባለሙያ ደግሞ ስጠይቃቸው አይደለም እኛ እያየን ነው እዚህ ጠበት የተፈራረሙት አሉ እንጂ ጫካ አይደለም አሉ። የተፈራረሙበት ወረቀት ተገኝቷል እዛ ራዘብ ስለሰው ከለሷ ግን ንግረት ሰዓት ሰጣት። እሷ እንዳለችው 2000 ብሩን ሲሰጣት ስጦታ ወይም የሀዘኔታ የትብብር ነው የመሰላት እንጂ የልጇ ገንዘብ እንደዛ አልመሰላትም። በቃ ይሄን ያወቀችው መቼ ነው? ለመጀመሪያ ጊዜ ልጇ ተሸጦ እንደሆነ የገባት ምን ሰዓት ላይ ነው? መቼ ነው ያወቀችው? በቃ ጠዋት በቃ አካባቢ ስመጣ ነው። በቃ እዛ ሰፈር ላይ ምናምን ስወራ በቃ ራሷ ነው ያወቀችው። ከሁለት ሺህ ብር ሰጥቶ እንደዚህ ምናምን እንደዛ ተባለ። ልጃችሁ በጣም የምታምር ዶጭ የሆነች ቆንጆዬ ልጅ አለቻችሁ። እንኳን በሰላም ልጃችሁን ተረከባችሁ። ዋናው ነገር እሱ ነው። ጥሩ አለም ግን አሁን የማስታወስ ወይም በሰዓቱ ትንሽ የመንፈስ ጭንቀትም ነበረባት ችግር ያልከኝ ከምን የመጣ ነው? ባለቤት ላይ እንደዚህ አይነት የጤና መታወክ ያጋጠማት ምንድን ነው ምክንያቷ? እሷ ግን ያው አረብ ሀገር ነበረች። አረብ ሀገር ነበረች የሶስት ዓመት ምናምን እዛ ነበረች። እንደነገረችኝ እንደዛ ነው። በቃ አረብ ሀገር ነበረች። በቃ እዛ ነው እንደዚህ ሆኜ የመጣሁት ነው። ሰዎች ምናምን ጸበል ምናምን ያስመጡ ሙሉ ለሙሉ ምን እንደደረሰባት በምን አጋጣሚ እንደሆነ ብዙም አታውቅም። ውስጥ ለውስጥ እሷ እንደነገረች ነው። በቃ እንደዛ ድግምትም ከሆነ ብዙ ነገር ሆን ካለ በጸበል በምናምን አሽጀመርኳት። በቃ ትጠመቃለች። በቃ ለውጥ አላት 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 እንደመጀመሯል። ከአንተ ጋር ስትገናኙ ከአንተ ጋር ትውውቁ ሲፈጠር ያኔ ጤነኛ ነበረች? ጤናዋን ዝምተኛ ናት። በቃ ምንመጠረም እንጂ በምን አንተ ከዚህ በኋላ እንዴት ነው የምታስበው? ማለት በምን መልኩ ልትኖሩ አስባችኋል? ልጃችሁ እጃችሁ ገብታለች።
አሁንም አልጋ እየተከራያችሁ ማደሩን ነው ወይስ ጎጆ ቀልሳችሁ መኖሩን ነው? አሁን ምን ላይ ነው ያላችሁት? ምን ሳስባችኋል? አልጋ ቤት እንኳን አይቻልም። ሰራም ደም የለም በሰዓቱ በቀመጠው አብሩ በሳምንት 840 ነው ከፈመ በሰዓት ስራ ካለ በሳምንት 840 ለአልጋ እኮ። አሁን ምን አስበሃል ማለት በዚህ ሁኔታ መቀጠልም አይታሰብም አልከኝ። አሁን ምን አይነት እኮ ሁኔታ ላይ ነው ያላችሁት? አሁን በዚህ ሰዓት የት ነው ያላችሁት ታዲያ? ያው ለጊዜው ሰው ጋር ተጠግተን አለን ማለት ነው። ሰው ጋር ተጠግታችሁ ነው ያላችሁት? ተጠግተን ማግዘን ካለ ማግዘን ሰው ካገኘን ቤታችን ተከራይተን ምናምን ደስቁም ነገር ካገኘን እየሰራን ዘምኖርቻ። የጥሩ ዓለም ጤና አሁን ሙሉ ለሙሉ ያው አልተመለሰም። አረ ችግር የለም ኖርማልነት ነው ለሷ ለጊዜው። አሁን አሁን ጸበልን ለምትጠመቅ ትመለሳለች። ያው ስራ ለመስራት ትችላለች ወይ ብዬ ነው። አረ ትሰራለች። እንዴ ምን ትሰራለች? ያው ያገኘውን ትሰራለች። አሁን ስራት ነው በነገራችን ላይ መምረጥ ሳይሆን ያው ከሷ ጤና አኳያ ጋር አብሮ ሊሄድ የሚችል ነገር። ይሄንን የሚመለከቱ የእይታ ቤተሰቦች የስራ እድልም ከሰጧችሁ በገንዘብም ካገዟችሁ ቀዳዳችሁን ሊደፍኑላችሁ የሚችሉት ሊደውሉላችሁ ሊያገዟችሁ የሚችሉት እናንተ ደግሞ ክፍተታችሁን በደንብ ግልጽ አድርጋችሁ መናገር ስትችሉ ነው። እና ይሄንን እድል ብናገኝ ይሄንን እንሰራለን፣ እንደዚህ እንኳን ማድረግ አንችልም፣ ይሄንን ግን እንችላለን የምትሉትን ውጤታማ የምትሆኑበትን ነገር ሁለታችሁም በግልጽ አሊያም ደግሞ የእሷንም አድርጋ አንተ መናገር ከቻልክ ንገረኝ። ማግዘን ካኝን ሱቅ ነገር ምናምን ከፍተ ምናምን ቤታችን ተከራይተን ልጃችን እናሳድግበት ቦታ ምናምን ሰምን ለም ትላለች። እሱም ካኝሽ ያው ሁሉም እንዳልኩ ነው። አሁንም ደግሜ ማንሳቱ እንዳይሆን በገንዘብ ብቻ ላያግዟችሁ ይችላሉ። የተለያዩ ቤተሰቦች ስለሚሰሙ በሞራል በምንም በጸሎትም መንፈሳዊ ቦታ በመውሰድም የስራ እድልም በመስጠትም የተለያየ ቀዳዳችሁን በርብርብ ሊሸፈን ይችላል። እኔ ንግድም እችላለሁ በነገራችን ላይ ለአሉሚኒየም ነጋዴ ነበርኩ። ብዙ ነገር ሰራ ነው። በፊት ነጋዴ ነበርክ? ምን ትነግድ ነበር? ሎሚ ነበር የምሸጠው። ሎሚ ለምን ተውከው? ያው ክሳራ አንዳንዴ የሚያጋጥመው ከሰርኩ ተውኩ። ቢያሳ ሳይፈርስ በፊት ማለት ነው። ቢያሳ አትክልት ተራ? አዎ እዛ ሰራ ነበር እና ከሰርኩነት ሚጣን እንግዲህ ተንከባክባችሁ በደንብ ትልቅ ደረጃ እንድትደርሱላችሁ መስፈልጋትን በስቻለ አቅም ለማሟላት ያው መስራት ደፋ ቀና ማለት ወጣ ገባ ማለት ያስፈልጋል አይደለ? ከዛ ሁሉ ስርቆት ውስጥ አድናችሁ አምጥታችኋት እናንተም ደግሞ በስቻላችሁ አቅም እናንተ ይሄንን የሚመለከቱ ደግሞ የእይታ ቤተሰቦች እያገዟችሁ በደንብ በሰፊው ያስፈልጋት ተሟልቶላት አድጋለች ብለን ተስፋ እናደርጋለን። ስም አውጥታችሁላታል? ገና አልጠላ ስም አልወጣላትም። እንደው ማን ትለዋታላችሁ? ከደረሰባት ሁኔታ አንጻር ከዚህ በፊት በአረብ ሀገር ሄደሽ ነበር? ምን እንዴት አይነት ቤት ነበር የነበርሽው? የነበረሽን ቆይታ ታስታውሻለሽ? ቆየት ማስታወስ አስታውሳለሁ፣ ግን ዛሬ ተረስቶኛል በጣም። ጭንቅላቴ ውስጥ እራሱ የለም። የት ሀገር ነበር? ዱባይ። ዱባይ። ምን ያህል ጊዜ ሆነሽ ከመጣሽ እዚህ አዲስ አበባ? ከዛ ወደ ኢትዮጵያ ከመጣሽ ቆየሽ? አሁን ጥሩ አለም? አቤት። ስራ መስራት ትችያለሽ? አዎ። ምን መስራት ትችያለሽ? ቤት መወርወር ምናምን፣ ጽዳት። ጽዳት መስራት ትችያለሽ? ስለዚህ አሁን ጽዳት የመስራት ስራ እድል ቢሰጥሽ ሰርተሽ ልጅሽን የማሳደግ ፍላጎቱ ሞራሉ አለሽ ማለት ነው? አዎ። መልካም። ሌላስ ምን የስራ እድል ቢሰጥሽ በምን ብትታገዢ ትፈልጊያለሽ? ያው ሁሉንም ብሰራ ደስ ነው የሚለኝ። ያው ስራ ካለማ አሪፍ ነው፣ ብር ብዙ ይገኛል ቢሰራ። ያው ብዙ ነገር ያው ይገኛል ተመስራት ማለት ነው። ብዙ ጥሩ ነገር ይገኛል። ብር ታመጫለሽ፣ እውቀት ታመጫለሽ፣ ብዙ ስሜት ይኖራል እና ከዚህ አንጻር ሊሆን ይችላል። እና አገኙ ማያ ልጅቱ ስጠነክርልኝ እሰራለሁ እያዘልኩኝ። መንገድ ጠረጋ መንግስት ልቀጥር ይችላል። ቤት መወርፈል ቡና ሻይ ከሸራ ልቀጠር ይችላል። መስተንግዶ እቃ ምናምን ማመላለስ
ቡናፍላት ምናምን ብዙ ነገር ሱቅ ምናምን ገበያ መላላ ልጅሽ በመሰጠት አሁን ልጅሽን እጅሽ በማስገባትሽ ደስ ብሎሻል? አዎ። ምትመለስ ምትመለስ አልመሰለሽ ነበር? አልመሰለኝ። በቃ እንግዲህ እንዳልሹ ስራ ያገኘሽውን በመስራት በመበርታት እጅሽ የገባችሁ ልጅሽን ጠንክረሽ ታሳድጊያለሽ አይደል? ልጅማ ጥሩ ናት እንጂ ስትገኝማ ያው ብዙ ስለተለፋባት ተለፍቶባታል። ብዙ እስቲ ስለ ሲሳይ ንገሪኝ። እስቲ ሲሳይን ትወጂዋለሽ ወይ? አዎ። ንገሪዋ ቀና ብለሽ በደንብ። እወደዋለሁ። አዎ። ከአረብ ሀገር ከመጣሽ በኋላ የተቀበለሽ ማለት ይቻላል? ማለት ከሱ ጋር ስትሆኚ ነው ሰው እንዳለሽ የተሰማሽ? ሌላ አዲስ አበባ ሰው አለሽ? የኔ የምትዩ ዘመድ በቱያን እንጂ ዘመድ ሲለኝ በመታወቅ ነው እንጂ ማንም ዘመድ የለኝም። በመታወቅ ነው እንጂ አንዱ ጋር እንደዚህ የለም። በዚህ ሰዓት አብሮሻለሁ ባለቤትሽ ሲሳይ ነው። እስቲ ስለ ሲሳይ ንገሪኝ። ሲሳይ ምን አይነት ባል ነው? ሲሳይ በጣም አሪፍ ባል ነው። በጣም ይመቸኛል። በጣም ቆንጆ ነው። ያው እኛም ካየ ነው ከመጣን እዚህ ካለን ሰዓት ቆይተህል ልጁን በደንብ እቅፍ አድርጎ ይዞ እየተንከባከበልሽ እያየን ነው። ያግዝሻል። አንቺን ጤናሽን እንድትድኝ ጸበል ቦታ ምንም ቦታ የሚወስድሽ በዚህ ሰዓት የሚንከባከብሽ ማን ነው? ያው ጓደኛዬ ነው እንጂ ሌላው ሰውማ የሚረዳው የለም። አይዞሽ ብዙ የለም፣ አንድ ዘመድ ብቻ ነው ያለ እንጂ እስከዚህ ደህና ፈርጠም ያለ ዘመድም አጠገብ የለም። ሩቅ ናቸው። አይዞሽ፣ ብዙ ፈርጠም ያሉ ቤተሰቦች፣ የጌታ ቤተሰቦች አሉ፣ ያግዙሻል። አንቺ ብቻ ለመስራት ለመሻሻል ለመለወጥ ጥሩ ሞራል፣ ጉብዝናሽን፣ ቆራጥነትሽን ማሳየት አለብሽ። እሺ። እስቲ ሲሳይ ወደ አንተ ልመለስ እና እንደው ከአባትነት አንጻር ትንሽ አሁን ጥሯለም ካለባት የጤና እክልም ችግር አንጻር የተከሰተው ነገር ልጃችሁ ልታጡ የነበራችሁበት ትንሽ ጫፍ ላይ ደርሳችሁ ልጃችሁ ተመልሳለች እና እንደው ከአባትነት አንጻር ከወንድ ልጅ አንጻር እነዚህን ችግሮች እንዴት ነው እየተጋፈጥክ ያለህ? እዚሁ ነው ከተማ ነው ተወልደ ያደግከው? እሺ። ብቻ ግን ኖረሃል ከተማ? አዲስ አበባ። ጓደኞች አሉ እኮ። ለምሳሌ የሰው ፊት ሊያሳይ ይችላል ችግር አይደለ? ሳንፈልግ ሰውን ብድርም እርዳታም ልንጠይቅ እንችላለን ጓደኞችህን። ይህንን ችግር የተቋቋምክባቸው ያሳለፍካቸውን ነገሮች እንደው የማትረሳውም ገጠመኝም ካለ በዚህ ችግር ውስጥ እንደ አባት ያሳለፍከውን ነገር እንድትነግረኝ ነው። ያጋጠሙህን ነገሮች ብቻህን ሆነ ይህም በጎዳና ላይ ነው እንጂ ጎዳና ነው የምትኖረው? ያው ዝናብ ምዕራብ ይችላል ሌላ ነገር ከለቀጥ ማመስገን የምትፈልጋቸው አካላት እንዳሉ ቅድም ነግረኸኝ ነበርና እስቲ ያው መጨረሻ ላይ ማመስገን የምትፈልጋቸውን ሰዎች ማመስገን ትችላለህ። ሳጅን ፍቃዱ ሳጅን ፍቃዱ ምንድን ነው ያደረጉልህ? ምንድን ነው ያገዙ? ያው እንድትመለስ ልጅን በማስመለስ ውስጥ ባለው ፕሮሰስ በጣም ትልቁ ሚና የተጫወቱት ናቸው። እሺ። ሌላም ትግስት፣ እሷም እንደዛው ናት። ትግስት ምን አገዛች? ያው እሷም እንደዛ። እሷም የህግ ባለሙያ ነች። እሷም እንደዛ ነው። እሷም በጣም ማመሰግን እነሱ ናቸው። በቃ እሷን እንድትገኝ አድርጉት። እነዚህን ሁለት ግለሰቦች ማመስገን ትፈልጋለህ? በጣም ጥሩ። መጨረሻ ላይ ቀረ የምትለው ያላነሳ ናቸው ካሉ ጥሩ አለ። ምንም ወክለህ ምን ማለት ትፈልጋለህ? መጨረሻ ላይ ማስተላለፍ የምትፈልገው ይህንን የሚመለከቱ ለእይታ ቤተሰቦች እንዲያግዟችሁ ለምትፈልገውም ሊሆን ይችላል ማለት የምትፈልገው ነገር ካለ በልና እንዝጋ። እኛ የምፈልገው ስራ ስራ ሰርተን ልጃችን እንድናሳድግ ነው። በጣም ጥሩ። እንግዲህ የምትመለከቱ የጌታ ቤተሰቦቻችን የዛሬ እንግዶቻችን ሲሳይና ጥሩ አለም ልጃቸው ላይ በተወለደች በሰዓታቶች ውስጥ ልጃቸው በ2000 ብር ተሰርቃ የነበረች እንግዳ ነበር ዘንላቸው የመጣ ነው። አሁን ልጃቸው እጃቸው ገብታለች። በህግ አግባብ መሰረት ልጃቸውን አግኝተዋል። ቢሆንም ግን ሁለቱ ያሉበት የኢኮኖሚ አቅም፣ ባለቤቱ ጥሩ አለም ያላት ትንሽ የጤና እክል ምክንያት
ነገሮችን ለልብ ተንቀሳቅሰው ወደ ለማገገም በኢኮኖሚ ባለመቻላቸው ግዛቸው ያስፈልጋቸዋልና እንደተለመደው እድር ከመኖት እንግዲህ እናንተ በሞራልም በገንዘብም በስነ ልቦናም ከጎናቸው እንድትቆሙ ስንል ጥሪያችንን እናስተላልፋለን። እስከመጨረሻው ድረስ ለተመለከታችሁ እናመሰግናለን። ሌላም እንዲያሉ ሌላ ተወዳጅ ፕሮግራሞቻችን ወዲያው እንዲደርሳችሁ የደውል ምልክቷን መጫን ሰብስክራይብ ላይክ ሼር ኮሜንት በማድረግ ቤተሰባችን ይሁኑ እንላለን። ሰላም ቆዩ።